እንዴናችሁ የዩቲዩብ ቤተሰቦች ቤዛ ሰለሞን እባላለሁ። ያው እንደተለመደው በዚህ ቻናል ላይ የተለያዩ ምግቦችን እንደማበስል ይታወቃል። ዛሬ የማሳያችሁ የምግብ አሰራር ፓስታ በቲማቲም ሶስ ሲሆን ምግቡን አሰራሩን የምንጀምረው ከሶሱ ነው። ግን ወደዛ ከመግባቴ በፊት ቻናሌን ሰብስክራይብ ማድረግና እንደዚሁም የደወል ምልክቷን በመጫን በየቀኑ የምለቀውን የምግብ አሰራር ቪዲዮ ያገኙ። ያው ወደ ሶስ አሰራሩ ነው የምንገባው። ሶሱን ለመስራት የሚያስፈልጉን ግብአቶች ውስጥ በደቃቁ የተከተፈ ቀይ ሽንኩርት፣ ቲማቲም ድልህ፣ እንደዚሁም በደቃቁ የተከተፈ ቲማቲም፣ ነጭ ሽንኩርት፣ ጨው፣ ዘይት፣ በርበሬና ጦስኝ ይሆናሉ። ወደ አሰራሩ እንለፍ። በመጀመሪያ የምናደርገው ሽንኩርቱን ነው። ሽንኩርታችንን መጥበሻ ላይ እናደርጋለን። ሽንኩርታችንን መጥበሻ ላይ እናደርግና ያው ከሶሱ በኋላ ነው ፓስታውን የምንቀቅለው። ሽንኩርታችንን መጥበሻ ላይ እናደርጋለን። ሽንኩርታችን ውሃውን እስኪመጥ ድረስ እናቁላለዋለን። የራሱን ውሃ ውሃውን ስለመጠጠ ዘይቴን አደርጋለሁ። ሽንኩርታችንን በዘይት በደንብ እንጠብሰዋለን። አሁን እንደምታዩት ሽንኩርቴ ተጠብሷል በደንብ። ስለዚህ በርበሬ ትንሽ ለቀለም ያህል እናደርጋለን። አንድ የሾርባ ማንኪያ ያህል፣ ብዙም አያስፈልግም፣ ለቀለም ያህል ነው። ከዛ ነጭ ሽንኩርታችንን እናደርጋለን። እንድታዩት በርበሬውና ሽንኩርቴን ነጭ ሽንኩርቴን አቅላልቻለሁ። አሁን የማደርገው ቲማቲሜን ነው።
መከደኑ ማዛውን ይዞ በደንብ እንዲበስልና እንዲሁም ቲማቲሙ በደንብ እንዲሟሟ ነው እንዲደባለቅ። አሁን ቲማቲም ግልኝና አረጋለሁ። እዛ ከነዋለሁ ማለት ነው። አሁን ጨውዬን አረጋለሁ ማለት ነው። እንደምታዩት ቀለሙ ያምራል። ጨውን በቅቶኛል። ምን አረጋለሁ? ጦሲኝ በኋላ መነስነስ ስለማይጠፍ ትንሽ ብቻ እነሰንሳለሁ። እዛ ቃሪያ ሰንጥቄ አዘጋጅቻለሁ። እሱን አረግበታለሁ። እዛ እከርነዋለሁ። እሳቴን አጠፋለሁ። በግለቱ ይንተክተክ። ሶሱ ይሄን ይመስላል። ፓስታችንን እንጣድ። አሁን ደግሞ የፓስታ ውሃችንን ጥደናል። ሲፈላ መለሳለሁ። ውሃችን ፈልቷል። ትንሽ ጨው እናረጋለን። ከዛ ፓስታችንን እናረጋለን ማለት ነው።